perfect. Okay, now the next one is design. አሁን ዲዛይን ላይ ስንመጣ ሉክ ኤንድ ፊል ነው የምናየው። ዲዛይን ላይ በነገራችን ላይ ብዙ ሰዓት አንቆይም። ኦኬ ዲዛይን ማለት ይሄንን እንደው ሉክ ኤንድ ፊሉ ምን ይመስላል የሚለው አንድ ለምሳሌ አሁን እሺ አያችሁት እዚህ ጋር አሁን ታይትሉ እንዴት እንደሆነ በብሉ ነው ያመጣብን። አይ ብሉ ከሚሆን ይልቅ ጥቁር ይሁን ብንል ይሄንኛውን ዲዛይን ብንመርጠው እሺ አውቶማቲካሊ እንዴት እንደቀየረልኝ አረንጓዴ አድርግልኝ ብትሉት ይሄንን አድርግልኝ ብትሉት ይቀይራል። አውቶማቲካሊ ሉክ ኤንድ ፊሉን ይቀይርላችኋል ማለት ነው። ሶሪ እንደዛ አድርጎ የሚቀይርላችሁ ከሆነ ይሄ ምን እየተባለ ይጠራል ማለት ነው? ዲዛይን ይባላል ማለት ነው። ይሄ ዲዛይን እዚህ ጋር ያሉት የተለያዩ ዲዛይኖች አሉ። ቲሞች ራሱ አሉ። ክሊክ ብታደርጓቸው የተለያዩ ቲሞች ይሰጣቸዋል። ይታያቸዋል። ቲም ማለት ሉክ ኤንድ ፊል ማለት ነው። ለምሳሌ ቺን የሚመስል ብትሉት ይሄን የሚመስል ካላችሁ ከለር ኮምቢኔሽን አለው ራሱን የቻለ በነገራችን ላይ it is a science by itself ከለር መምረጥና ኮምባይን ማድረግ ማለት ነው። ይታያቸዋል። ኢቭን ቺን ራሱ እንዴት እንደቀየራት አያችኋት አይደል? ለምሳሌ ይሄን ባደርገው ይታያቸዋል እንዴት እንደሚቀይረው ኢቭን ያሉትን ጽሁፎች ብቻ ሳይሆን ሌሎችንም ነገሮች አብሮ ይቀየርባቸዋል ማለት ነው። ይሄ ምን እየተባለ ይጠራል? ቲም እየተባለ ይጠራል ማለት ነው። ቲሙን እንደዚህ አድርጋችሁ ሴት ማድረግ ትችላላችሁ ማለት ነው። ኦኬ ጉድ ይሄንን አየን። ከዚህ ቀጥለን የምናየው ምንድነው? ከዚህ ከቲም ቀጥለን ከለሮቹን እዚህ መታችሁ ሴት ማድረግ ትችላላችሁ። ፎንቶች አሉ። ይሄ ማለት ዲዛይን የምትሰሩበት ማለት ነው። ኦኬ ኢፌክቶች አሉ። የሉክ ኤንድ ፊል ኢፌክቶች ማለት ነው። ዋናውና ጥሩ ነገር ደግሞ እዚህ ጋር ለምሳሌ አሁን ይሄንን ጽሁፍ ጻፋችሁና ጨረሳችሁና ይሄንን ለምሳሌ አይ ይሄ ኮንፊደንሻል ዶክመንት ነው ብላችሁ ከጀርባው ከጽሁፉ ከእያንዳንዱ ፔጅ ውስጥ ኮንፊደንሻል የሚል መጻፍ ከፈለጋችሁ ዋተር ማርክ የሚላል ይታያችኋል። እዚህ ጋር ዋተር ማርክ የሚለው ክሊክ አደረኩት ኮንፊደንሻል የሚል ጨምርልኝ አልኩት። ክሊክ ባደርገው ኮንፊደንሻል ይለዋል እያንዳንዱ ዶክመንት ላይ ይታያችኋል። እንደ ኮንፊደንሻል እንዳለው ኤቭሪዌር ብትሄዱ ኮንፊደንሻል እያለ ይጽፋል ማለት ነው። ኦኬ ዩ ኖ ዋት እኔ የራሴን መጻፍ ፈለኩ ያዩብ የሚል ስለዚህ ምን ማድረግ እችላለሁ? ከስተም ዋተር ማርክ የሚል አለ ክሊክ አደርገዋለሁ። የት መጥቼ ዋተር ማርክ ነካው ከስተም ዋተር ማርክ የሚለውን ነካውት። ከዛስ ጻፍ ይለኛል። ከፈለኩ ኖ ዋተር ማርክ የሚል አለ። ፒክቸር ከፈለጋችሁ ፒክቸር፣ ቴክስት ከፈለጋችሁ ቴክስት። ከዛስ ቴክስቱን ማን ልበልላችሁ ይላችኋል። ያዩብ ያልኩት። ስለዚህ ካሁን በኋላ ይሄ ጽሁፍ ምን ይሆናል ማለት ነው? ያዩብ ይሆናል ማለት ነው። ይታያችኋል። እያንዳንዱ ዶክመንት ጀርባ ያዩብ ይሆናል ማለት ይሄ ማለት ልክ እንደ ባንክ ቡክ ቢኖራችሁ ከውስጥ የሆነ ጽሁፍ እንዲታያችሁ ማለት ነው። ኦኬ ይሄን ማድረግ የምትችሉበት ኦፕሽን አላችሁ። ከፈለጋችሁ ኢሜጅ ማድረግ ትችላላችሁ ፒክቸር ማለት ነው። እዚህ ጋር ፔጅ ከለር አለ። ሌላውና በጣም ኢምፖርታንት የሆነው ፔጅ ቦርደር የሚባል ፔጅ ቦርደር የሚባለውን ተመልከቱ። ይሄን ክሊክ ስታደርጉ ፔጃችሁ ምን አይነት ቦርደር ይኖረው የሚለውን የሚነግራችሁ ማለት ነው። ስትፈልጉ በመስመር ማድረግ ትችላላችሁ። ስትፈልጉ ደግሞ ይነዋት እኔ የምፈልገው አሁን በአርት ቢሆን አያችሁ አርት ብላችሁ እንዲያርጋችሁ ክሊክ አድርጋችሁ ዙሪያውን በአርት እንደዚህ ማምጣት ትችላላችሁ። ኦኬ ይሄን አልፈልገውም እኔ ሌላ ነው የምፈልገው ካላችሁ you can go back to the page ከዛስ ይሄን መታችሁ የፈለጋችሁትን መምረጥ ትችላላችሁ። ይታያችኋል። እንዲህ አድርጋችሁ የፈለጋችሁትን አይነት ከለር ማምጣት ትችላላችሁ። ኦኬ ብትሉት አውቶማቲካሊ እንደዚህ ያደርግላችኋል ማለት ነው። ያው በክሪስማስ እንደዚህ የምታሳዩት ማለት ነው። ይሄ ምንድነው? ፔጅ ቦርደሩን ከለሩን እንዲሴት የምታደርጉበት የምታስተካክሉበት ይሄ ምን እየተባለ ይጠራል? ፔጅ ቦርደር እየተባለ ይጠራል። ዲዛይን ውስጥ ነው ያለው። ፔጅ ቦርደር አልኩት አሉ። እንደውም አሁን በጣም ጥሩ የሆኑ ሐረግ የሚመስሉ እንትኖች ይኖራሉ። ኦር ደግሞ ከፈለጋችሁ ይሄው የማለላችሁ እንደዚህ ያደረጋችሁ መስራት የምትችሉበት ኦፕሽን አላችሁ ማለት ነው። ይሄ ምን ይባላል? ፔጅ ቦርደር ይባላል። ሪሙቭ ለማድረግ ከፈለጋችሁ you can remove that ፔጅ ቦርደር ማለት ነው። ፔጅ ቦርደሩን ኮምፕሊትሊ ማጥፋት ትችላላችሁ። አለበለዚያ ላይን ብቻ ይኖረው ካላችሁ ላይን ብቻ ማድረግ ትችላላችሁ። as you can see ላይን አለኝ ማለት ነው እያንዳንዱ ፔጅ ነው። ይሄም ፔጅ ቦርደር የሚባለው ዲዛይን የሚለውን ያየንበት ነው ማለት ነው። here we go almost there the next one የምናየው ምንድነው? ሌአውት የሚለው ነው። ሌአውት ማለት ምን ማለት ነው? ሌአውት የሚባለው ምንድነው? አሁን ለምሳሌ ይሄንን ወረቀት አሁን እንደዚህ ባሳያችሁ ይሄ ወረቀት ከየት ወደ የት ነው ሄደው ብላችሁ ከላይ ወደ ታች ነው። የቁመቱ ይረዝማል፣ ወርዱ ደግሞ ጠባብ ነው። እንደዚህ ባደርገው ደግሞ ወርዱ ይረዝማል፣ ቁመቱ ጠባብ ነው። ወረቀታችሁ ፕሪንት ሲደረግ አንዳንዴ እንደ ያደርጋችሁ ፕሪንት ማድረግ ትችላላችሁ ኦር እንዲህ ማድረግ ትችላላችሁ። እንደዚህ ወደ ጎን ከሆነ ምን ይባላል? ኦሪየንቴሽኑ ላንድስኬፕ ይባላል። ወደ ታች ከሆነ ደግሞ ምን ይባላል? ፖርትሬት ይባላል። ያንን ሴት ለማድረግ ሌአውት ላይ ትመጣላችሁ። ኦሪየንቴሽን የሚላል ፖርትሬት ማለት ይሄ ነው ብያችኋለሁ። ላንድስኬፕ ማለት ደግሞ ይሄ ነው ማለት ነው። ስለዚህ ላንድስኬፕ ባደረገው ተመልከቱ። አሁን ሙሉውን ዶክመንቴን በሙሉ ወደ ጎን ነው የሚያደርገው። ፕሪንት ስታደርጉ ነው የምታውቁት። በነገራችን ላይ ፋይል ትሄዱና ፕሪንት ስትሉት ይሄው ወደ ጎን ነው ያደረገው። ይታያችኋል። ኦኬ ልመለስ። ይሄን ልምጣ፣ ኦሪየንቴሽን ልመልሰው፣ ላንድስኬፕ ልበለው። ተመልከቱ። አይ እኔ ግን አንዷን ብቻ ወይንም ደግሞ እንበልና ይችኛዋን ብቻ ላንድስኬፕ ወይም ፖርትሬት ማድረግ ከፈለኩኝ መርጬ ቴክስቱን እዚህ መጥቼ ኦሪየንቴሽን ለዋለሁ። ታያችኋል። ይሄን ሶሪ ፔጅ ሴትአፕ ይችኛዋን አሮ ማለት ነው። እዚሽ ጋር ያለችዋን አሮ ነካና ኦኬ ላንድስኬፕ አድርግልኝ እለውና የትኛውን ሲለኝ ሆል ዶክመንት ሳይሆን ሴሌክትድ ቴክስት ኦንሊ ነው። ይሄ ማለት ነው አንዷን ብቻ
እንደዛ ያረጋታል ተመልከቱ ሌሎቹ ግን ይታያቸዋል ጠበብ ብላርግና ላሳያችሁ እንደዚህ ናቸው ይሄኛው ብቻ ላንድስኬፕ እንደሆነ እነዚህ ግን ምን ሆነዋል ማለት ነው ፖርትሬት ሆነዋል ማለት ነው now the most beautiful part ደግሞ አሁን ከዚህ ቀጥለን የምናየው ቅድም ሰንበዴ የጠየቀኝ ጥያቄ ምንድነው ኦኬ you know what እኔ አሁን ለምሳሌ ይሄንን ነገር ልክ አሁን አንድ ትልቅ መጽሐፍቶችን አይታችሁ ከሆነ መጽሐፍ ቅዱስም ሊሆን ይችላል or whatever መጽሐፍ ይሃብ ምን አለው በኮለመን የተከፈለ ነው ለሁለት የተከፈለ ነው ያንን ለመክፈል ከፈለጋችሁ ኮለመን ሰሌክት ታደርጋላችሁ ዶክመንታችሁን ኮለመንስ የሚለውን ትመርጡና ሁለት ከሆነ ሁለት ሶስት ከሆነ ሶስት ታደርጋላችሁ ሁለት እስኪ እናርገው ይሄን ይመጣል ማለት ነው አያችሁት እንዴት እንደመጣ አሁን ይሄ ሁለት ነው ከዚህ በኋላ ብጽፍ ተመልከቱ ምን እንደሚያደርግ እንደዚህ ባደርገው ይሄው ሁለት ያደረገ ይመጣል ማለት ነው ይታያችኋል እንዴት እየቀጠለልኝ እንደመጣ እንዴ ያደረገ ይመጣል ይሄን ለማድረግ ምንድነው ያደረኩት ሴሌክት አደረኩኝ በጣም ሲምፕል ነው በነገራችን ላይ ሴሌክት አደረጋችሁ ከዛስ እዚህ ኮለመን ላይ መጣችሁና ሁለት አደረጋችሁት ማለት ነው አንድ ብቻ ይሁን አልፈልገውም ወደ ድሮ መልሰው ብትሉት ወደ ድሮ ይመልስላችኋል ማለት ነው አይ እስኪ ሶስት አድርገው ካላችሁት ሶስት ማድረግ ትችላላችሁ እሺ እንዴት እንደምታደርጉ ከዛ በኋላ እነዚህን አንላይን ታረጋላችሁ ቅድም እንደነገርኳችሁ እዚህ መጣችሁ ጀስቲፋይ ታረጉታላችሁ ልክ መጽሐፍ ትክክለኛ ኮለመን የተከፋፈለ መጽሐፍ መጣ ማለት ነው therefore ቅድም የጠየቃችሁኝ ሰዎች እንደዛ አድርጋችሁ ሴት ማድረግ ትችላላችሁ ምን አድርጋችሁ layout then columns then ሁለት ከፈለጋችሁ ሁለት ማድረግ ትችላላችሁ it will be like that this is called column okay ወደ ሌሎቹን ጃምፕ እናደርጋቸውና ምክንያቱም ሌሎቹ እንግዲህ የሚያስፈልጓችሁ ስላልሆነ ማለት ነው okay ወደሚቀጥለው ስናልፍ ሪፈረንስ የሚል አለ ይሄን ነግሬያችሁ that will be the end of our session for Microsoft Word lightly ማለት ነው እኔ ግን ምንድነው ትረስት አድርጋችሁ ማቆመው ከዚህ በኋላ በደም Microsoft Word መቀጠል እንዳለባችሁ አስዩም አድርጌ ማለት ነው በነገራችን ላይ ይሄን ዋተርማርክ ላጥፋው ምክንያቱም ዋተርማርኩ ካለ ጽሁፋችንን አግሊ ስለሚያደርገው ማለት ነው ሪሙቭ ዋተርማርክ ትሉታላችሁ መታችሁ አሁን ተመልከቱ ጽሁፋችን ይሄ ነው እያንዳንዱ ቪዲዮ ምናምን የሚል ሄዲንግ ሰጥቻለሁ በቪዲዮ ስር ሂስትሪ ኦፍ ቪዲዮ የሚላል ኦዲዮ ስር ሂስትሪ ኦፍ ኦዲዮ የሚላል ቴብል ኦፍ ኮንቴንት መስራት ፈለኩ ቴብል ኦፍ ኮንቴንት ማለት ምን ማለት ነው የማውጫ ማለት ነው ማውጫ ለመስራት እናንተ ሌላ መስራት አይጠበቅባችሁም ሲምፕሊ ሪፈረንስ ላይ ተሄዱና ተመልከቱ ሪፈረንስ ነካ ቴብል ኦፍ ኮንቴንት የሚላል ቴብል ኦፍ ኮንቴንት መጣ ከዛስ የትኛውን አይነት ኮንቴንት ነው የምትፈልገው ይላችኋል ይታያችኋል ኮንቴንት ልበልልህ ቴብል ኦፍ ኮንቴንት ልበልልህ ቴብል ኦፍ ኮንቴንትስ ልበልልህ ይታያችኋል እንደገና ደግሞ እንደዚህ አይነት አላይን ላድርግልህ ያለ የነገራችሁ ነው ማለት ነው እኔ መጀመሪያውን ልምረጠው ተመልከቱ ልክ እንደዚህ ሳደርገው ምን ያደረገ ይመስላችኋል ይታያችኋል እንዴት እንዳደረገልኝ ይሄን አመጣልኝ ማለት ነው ተመልከቱ ከዛ ወደዚህ ወደ ኋላ መመለስ ይችላል እንዴ አድርጌ ሶሪ ወደ ኋላ ልመልሰው let me bring it okay here you go እዚህ ጋር መጥቼ ወደ ኋላ መመለስ ይችላል አለበለዚያ ግን ያው እዚህ መጥቼ at the end ኢንተር ማለት ይችላል ኮንትሮል እና ኢንተር ብለው ተመልከቱ ምን እንዳደረገልኝ ማለት ነው ቴብል ኦፍ ኮንቴንቱ እንዴት እንዳመጣልኝ አያችሁ ቪዲዮ ስር ሂስትሪ ኦፍ ቪዲዮ መጥቷል ኦዲዮ ስር ሂስትሪ ኦፍ ኦዲዮ መጥቷል ኢንስትሩመንት ስር ክራር እና ምናምን መጥቷል ቅድም የሰራሁት መጣ ማለት ነው እንዳትረሱት ያልኳችሁ ይሄንን ነው now ይሄንን ኮንትሮልን ተጭኜ ክሊክ ባደርገው እዛ ቦታ ላይ ይወስደኛል ተመልከቱ ኮንትሮልን ተጫን ሂስትሪ ኦፍ ቪዲዮ ነካው እሺ ሂስትሪ ኦፍ ቪዲዮ አውቶማቲካሊ እንዳመጣኝ እስኪ ልመለስ ወደ ኋላ ክራር ላይ ልምጣ ክሊክ ላድርገው ተመልከቱ ክራር ላይ አመጣኝ ማለት ነው ይሄ ቴብል ኦፍ ኮንቴንት እየተባለ ይጠራል ማለት ነው ማይክሮሶፍት ወርድ ብዙ ነገር ነው ያለው እያንዳንዱን እናሳያችሁ ግን it will take too much time የኔ ያዘጋጀሁት በጣም ዋይድ የሆነ ማይክሮሶፍት ወርድ ዶክመንት ቪዲዮ ስላለ እሱን ማየትና አቴንድ ማድረግ ትችላላችሁ ኦቨርኦል ግን ማይክሮሶፍት ወርድ ይሄንን ይመስላል